EthiopikaLink ተመልሰናል አድማጮቻችን EthiopikaLink እንደቀጠለ ነው የውስዋቂ ወሬዎቻችን እየቀረቡ ነው ቀደም ሲል የመጀመሪያው ወሬ አቀርበን ነበር ሁለተኛው ወሬ ይቀጥላል ተዋቂው ባለሀብት በቅርብ ወዳጃቸው ተከሰሱ ሚል ነው በወዳጃቸው የተከሰሱት ባለሀብት ማናቸው ባለሀብቱን ያስከሰሰው ጉዳይስ ምንድን ነው ይህንን ነው ግዛቸው የሚነግረን መቀጠል ይችላል በጣም ጥሩ ወደ ሁለተኛ ወሬያችን ሲንቀጥል የከሳሽና የተከሳሽ ጉዳይ እናልፋለን እንዳልከው ይሄ ከሳሽና የተከሳሽ ጉዳይ ባለሀብቱ ላይ ይወስደናል በዓለም የሀብት ደረጃቸው ከፍተኛ ደረጃ ላይ የሚገኙት ባለሀብት ሼህ መሐመድ ሁሴን አሊ አላሙዲ ላይ ነው ክስ ያቀረበባቸው ታዋቂው ባለሀብት ላይ ክስ ያቀረቡት ደግሞ የረጅም ጊዜ ወዳጃቸው አቶ አብነት ገብረመስቀል ኦዳ ናቸው አቶ አብነትና አላሙዲን ላለፉት 30 ዓመታት በወዳጅነት በንግድ ሸሪክነት አብረው የዘለቁ ወዳጃሞች ሲሆኑ ከቅርብ ጊዜ ወዲህ ግን በማዕከላቸው የተፈጠረው አለመግባባት እየተካረረ መጥቶ የጓደኝነት የንግድ ታሪካቸው ወደ ከሳሽና ተከሳሽነት ተቀይሮ ጉዳያቸው ፍርድ ቤት እንደደረሰ EthiopikaLink የገባው ሰነድ ያሳያል። አቶ አብነት ገብረመስቀል በቀድሞ ወዳጃቸውና የንግድ አጋራቸው ላይ የ640 ሚሊዮን 540,337 ብር ከ26 ሳንቲም ሊከፍሉኝ ይገባል ሲሉ ነው ለከፍተኛው ፍርድ ቤት ነሐሴ 21 ቀን 2013 ዓ.ም ተመረጥ ክሳቸውን ያቀረቡት ለፌደራል ከፍተኛ ፍርድ ቤት ለዳታ መደፍታ ቤር ችሎት ጽፈው የሚያስገቡት ማመልከቻ የሚያሳየው ጉዳዩን ለመመልከት የመጀመሪያ ቀጠሮ ያዘው ከፍተኛ ፍርድ ቤት የንግድ ክርክር ችሎትም ለከሳሽ የክስ ዝርዝርና የክሱን አይነት ከመጥሪያ ጋር ለተከሳሽ ለማድረስ አቶ አብነት ገብረመስቀል ኃላፊነት ወስዳለው ሲሉም በክሳቸው ላይ ገልጸዋል። ታብነትና በሼክ መሐመድ ላይ ስለቀረቡት ክስ ምክንያት ሲገልጹ 40% ከሳሽ 60% ደግሞ ተከሳሽ ባለ ድርሻ በሆነበት በቦሌ ታወር ሳላፊነት የተወሰነ የግል ማህበር ውስጥ ከሳሽ የማህበሩ ስራ አስኪያጅና የተከሳሽ ወኪል ሆኜ በቂርቆስ ክፍለ ከተማ ወረዳ አንድ ክልል ውስጥ በሚገኘው ስፋቱ በጠቅላላው 5189 ካሬ ሜትር በሆነው በተለምዶ ቦሌ ታወር ዘመናዊ ህንጻ ሳሰራ ከግል ገንዘቤ ያወጣው የሸፈንኩት 215 ሚሊዮን 545,367 ብር ከኪስ ያወጣው በመሆኑ እንዲሁም ደግሞ ከዳሽን ባንክ ለህጻው ማሰሪያ ማጠናቀቂያ በሚል በተለያዩ ግዚያቶች ይላሉ አቶ አብነት የክስ ዝርዝራቸው ላይ በተለያዩ ግዚያቶች ማለትም ግንቦት 19 ቀን 2011 ዓ.ም ተመረጥ 75 ሚሊዮን መስከረም 9 2012 ዓ.ም ተመረጥ 150 ሚሊዮን ጥር 17 ቀን 2013 200 ሚሊዮን በድምሩ 425 ሚሊዮን ብር ተበድረናል ሲሉ በክስ ዝርዝራቸው ላይ ገልጸዋል አቶ አብነት ሼህ መሐመድ አላሙዲን በጋራ ድርጅታችን ከባንክ የተበደርነውን ገንዘብ እንዲሁም የግል ገንዘቤን እንዲመልሱልኝ ይካሉነ ግን ባወጣውት የገንዘብ መጠልክ አክሲዮኔ ሊሻሻልልኝ ይገባል ሲሉ ባቀረቡት የክስ ማመልከቻ ላይ አቶ አብነት ገብረመስቀል ተክሷል ይሄ የክስ ማስመልከቻቸው ይከተልና ከሳሽና ተከሳሽ በጋራ በመሰረት ነው ቦሌ ታወር ሳላፊነት የተወሰነ የግል ማህበር የማህበሩን ንጻ አስገብቶ ለማጠናቀቅ የሚያስችል የማህበሩ ካፒታል ስላልነበር ከሳሽ በማህበሩ በነበረኝ የሥራ ኃላፊነትና ከተከሳሽ በተሰጠኝ የውክልና ስልጣን እንዲሁም የእምነት ቃል ከፍተኛ መጠን ያለውን ገንዘብ ከራሴ ወጪ አድርጌያለሁ ማህበሩም ስምም ከባንክ ብድር በመውሰድ የማህበሩን ዘመናዊ ህንጻ ግንባታ እስከ ሰባተኛ ፎቅ ድረስ አድርሻለሁ በዚህም ማህበሩ በተወሰነ መልኩ ወደ ስራ እንዲገባና ተገቢውን ጥቅም እንዲያገኝ ያደረኩ ሆኖ ያለ ተከሳሽ ግን በማህበሩ ውስጥ ባላቸው አክሲዮን ድርሻ መጠን ተሰልቶ የሚመጣጠነውንና ለክሱ ምክንያት የሆነውን ገንዘብ ለከሳሽ ሊተኩልኝ ፈቃደኛ ስላልሆኑ እንዲሁም ባወጣው ወጪ መጠን የማህበሩ ካፒታል
አድጎ ባለ አክሲዮኖች ተጨማሪ አክሲዮን ምን ያህል እንደሆነ ሊለይ አልቻለም ሲሉ ገልጸዋል። ስለሆነም ይላሉ ከሳሽዋቶ አብነት ገብረመስቀል፣ ስለሆነም በህግ ኃይል ተገደው አክሲዮን እንዲያድግልኝ የባንኩ ብድር በፍርድ ውቅና እንዲሰጥልኝ ግራቀኞችን በማህበሩ ባለን አክሲዮኖች ድርሻ መጠን ከብድሩ እንደ ካፒታል ተቆጥሮ ተጨማሪ አክሲዮኖች እንዲኖሩኝ በፍርድ አስገድዶ ሊወሰንልኝ ስል ይሄንን ክስ ለማቅረብ ተገድጃለሁ ሲሉ አቶ አብነት ገብረመስቀል ለከፍተኛው ፍርድ ቤት ልደታ ምድብ ፍትሐ ብሔር ችሎት ክሳቸውን አቅርበዋል። ሼህ መሐመድ ሁሴን አሊ አላሙዲን በትውልድ ኢትዮጵያዊ በዜግነት ሳውዲ አረቢያዊ ሲሆኑ ወደ ኢትዮጵያ ተመልሰው የመጡት በ1982 ዓመተ ምህረት የደርግ መንግስት ሊወድቅ የቅይጥ ኢኮኖሚ ሲወሰን እንደሆነ መረጃዎች ያሳያሉ። ኒው ባላብት ከዛ ጊዜ በኋላ ወደ ኢትዮጵያ ተመላልሰው በመምጣት የተለያዩ ድርጅቶችን አቋቁመዋል። ከአቶ ታደለ ይድነቃቸው ጋር በመሆን አልታድ የሚል ድርጅት ያቋቋመ ሲሆን ይሄው ድርጅት የተለያዩ ስራዎችን የሰራና ለመጀመሪያ ጊዜ በ1990 ዓመተ ምህረት በጣሊያን የተደረገውን የዓለም ዋንጫ በስፖንሰር መልክ በኢትዮጵያ ቴሌቪዥን እንዲታይ ያደረገ ድርጅት ነው። ሼህ መሐመድ አላሙዲን በስራቸው 46 ካምፓኒዎች ያሉ ሲሆን ሜድሮክ ኢንቨስትመንት ግሩፕ ተብለው በስራቸው ተሰይሟል። በእነዚህ ስር ደግሞ 70,000 ሰራተኞችን አቅፈዋል። ከነዚህ ታላላቅ ድርጅቶች መካከል አንዱ ሸገር ዳብሮ ፋብሪካ ሲሆን ይህ ድርጅት ከአዲስ አበባ ውጪ በ11 ከተሞች ለመስራት እየተንቀሳቀሰ ነው። ሸገር ዳቡ ፋብሪካ ይላሉ ታማኝ ኢትዮፒካሊንክ ምንጮች በ2012 70 ሚሊዮን ብር፣ በ2013 ደግሞ 100 ሚሊዮን ብር ኪሳራ ያስተናገደ ሲሆን ይሄን የኪሳራ ሪፖርት ለባለሀብቱ ሲነገራቸው ይሄን ያህል ብር እየከሰርን ነው፣ ምን ብናደርግ ይሻላል? ምን እናደርግ ሲሉ ሪፖርት አቀርበዋል። ባለሀብቱም ተውት ኪሳራው ይቀጥል እንደ ሰደቃ ይያዝልኝ ሲሉ ምላሽ እንደሰጧቸው እነዚሁ የሚድሮክ ምንጮች ለኢትዮፒካሊንክ ገልጸዋል። እሺ እናመሰግናለን ለወሬዎቹ ግዛቸው። ሙዚቃ እንስማና ወደ ሌሎቹ ጉዳዮች ደግሞ እንገባለን። 6778 ላይ ኦኬ ብላችሁ ልትልኩልን ትችላላችሁ። ሌሎች ብዙ ጉዳዮች አሉ፣ የሚደውሉን አድማጮች አሉ፣ ምናወራቸውም አሉ። ገና ይቀጥላል እስከ ኩለሌል ድረስ ኢትዮፒካ ሊንክ በፋና ኤፍኤም 98.1 ላይ የተደመጠን ነው የምንቆየው። ከኛ ጋር ሁኑ። ኢትዮ ቴሌኮም እንዲሁም ሂል አፍሪካ የኩላሊት እጥበት ስፔሻሊቲ ክሊኒክ ስፖንሰሮቻችን ናቸው። እንመለሳለን። ተመልሰናል አድማጮቻችን። ኢትዮፒካ ሊንክ እንደቀጠለ ነው። የውስጥዋቂ ወሬዎቻችን እየቀረቡ ነው። ቀደም ሲል የመጀመሪያውን ወሬ አቅርበን ነበር። ሁለተኛው ወሬ ይቀጥላል። ታዋቂው ባለሀብት በቅርብ ወዳጃቸው ተከሰሱ የሚል ነው። በወዳጃቸው የተከሰሱት ባለሀብት ማን ናቸው? ባለሀብቱን ያስከሰሰው ጉዳይስ ምንድን ነው? ይህንን ነው ግዛቸው የሚነግረን። መቀጠል ትችላለን። በጣም ጥሩ። ወደ ሁለተኛ ወሬያችን ስንቀጥል የከሳሽና የተከሳሽ ጉዳይ እናልፋለን። እንዳልከው ይሄ ከሳሽና የተከሳሽ ጉዳይ ባለሀብቱ ላይ ይወስደናል። በዓለም የሀብት ደረጃቸው ከፍተኛ ደረጃ ላይ የሚገኙት ባለሀብት ሼህ መሐመድ ሁሴን አሊ አላሙዲ ላይ ነው ክስ የቀረበባቸው። ታዋቂው ባለሀብት ላይ ክስ ያቀረቡት ደግሞ የረጅም ጊዜ ወዳጃቸው አቶ አብነት ገብረመስቀል ኦዳ ናቸው። አቶ አብነትና አላሙዲን ላለፉት 30 ዓመታት በወዳጅነት በንግድ ሸሪክነት አብረው የዘለቁ ወዳጃሞች ሲሆኑ ከቅርብ ጊዜ ወዲህ ግን በመካከላቸው የተፈጠረው አለመግባባት እየተካረረ መጥቶ የጓደኝነት የንግድ ታሪካቸው ወደ ከሳሽና ተከሳሽነት ተቀይሮ ጉዳያቸው ፍርድ ቤት እንደደረሰ ኢትዮፒካ ሊንክ እጅ የገባው ሰነድ ያሳያል። አቶ አብነት ገብረ መስቀል በቀድሞ ወዳጃቸውና የንግድ አጋራቸው ላይ የ640,540,337 ብር ከ26 ሳንቲም ሊከፍሉኝ ይገባል ሲሉ ነው ለከፍተኛው ፍርድ ቤት ነሐሴ 21 ቀን 2013 ዓ.ም ክሳቸውን ያቀረቡት። ለፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ፍትሐ ብሔር ችሎት ጽፈው የሚያስገቡት ማመልከቻ የሚያሳየው ጉዳዩን ለመመልከት የመጀመሪያ ቀጠሮ የያዘው ከፍተኛ ፍርድ ቤት የንግድ ክርክር ችሎትም
ለከሳሽ የክስ ዝርዝርና የክሱን አይነት ከመጥሪያ ጋር ለተከሳሽ ለማድረስ አቶ አብነት ገብረመስቀል ኃላፊነት ወስዳለው ሲሉም በክሳቸው ላይ ገልጸዋል። አቶ አብነትና በሼክ መሐመድ ላይ ስለቀረቡት ክስ ምክንያት ሲገልጹ 40% ከሳሽ 60% ደግሞ ተከሳሽ ባለ ድርሻ በሆነበት በቦሌ ታወር ሳላፊነት የተወሰነ የግል ማህበር ውስጥ ከሳሽ የማህበሩ ስራ አስኪያጅና የተከሳሽ ወኪል ሆኜ በቂርቆስ ክፍለ ከተማ ወረዳ አንድ ክልል ውስጥ በሚገኘው ስፋቱ በጠቅላላው 5189 ካሬ ሜትር በሆነው በተለምዶ ቦሌ ታወር ዘመናዊ ህንጻ ሳሰራ ከግል ገንዘቤ ያወጣው የሸፈንኩት 215,545,367 ብር ከኪስ ያወጣው በመሆኑ እንዲሁም ደግሞ ከዳሽን ባንክ ለህፃው ማሰሪያ ማጠናቀቂያ በሚል በተለያዩ ግዚያቶች ላሉ አቶ አብነት የክስ ዝርዝራቸው ላይ በተለያዩ ግዚያቶች ማለትም ግንቦት 19 ቀን 2011 ዓ.ም 75,000,000 መስከረም 9 2012 ዓ.ም 150,000,000 ጥር 17 ቀን 2013 200,000,000 በድምሩ 425,000,000 ብር ተበድረናል ሲሉ በክስ ዝርዝራቸው ላይ ገልጸዋል። አቶ አብነት ሼህ መሐመድ አላሙዲን በጋራ ድርጅታችን ከባንክ የተበደርነውን ገንዘብ እንዲሁም የግል ገንዘቤን እንዲመልሱልኝ ይካሉነ ግን ባወጣውት የገንዘብ መጠልክ አክሲዮኔ ሊሻሻልልኝ ይገባል ሲሉ ባቀረቡት የክስ ማመልከቻ ላይ አቶ አብነት ገብረመስቀል ተክሷል። ይሄ የክስ ማስመልከቻቸው ይከተልና ከሳሽና ተከሳሽ በጋራ በመሰረት ነው ቦሌ ታወር ሳላፊነት የተወሰነ የግል ማህበር የማህበሩን ንጻ አስገብቶ ለማጠናቀቅ የሚያስችል የማህበሩ ካፒታል ስላልነበር ከሳሽ በማህበሩ በነበረኝ የሥራ ኃላፊነትና ከተከሳሽ በተሰጠኝ የውክልና ስልጣን እንዲሁም የእምነት ቃል ከፍተኛ መጠን ያለውን ገንዘብ ከራሴ ወጪ አድርጌያለሁ። ማህበሩም ስምም ከባንክ ብድር በመውሰድ የማህበሩን ዘመናዊ ህንጻ ግንባታ እስከ ሰባተኛ ፎቅ ድረስ አድርሻለሁ። በዚህም ማህበሩ በተወሰነ መልኩ ወደ ስራ እንዲገባና ተገቢውን ጥቅም እንዲያገኝ ያደረኩ ሆኖ ያለ ተከሳሽ ግን በማህበሩ ውስጥ ባላቸው አክሲዮን ድርሻ መጠን ተሰልቶ የሚመጣጠነውንና ለክሱ ምክንያት የሆነውን ገንዘብ ለከሳሽ ሊተኩልኝ ፈቃደኛ ስላልሆኑ እንዲሁም ባወጣው ወጪ መጠን የማህበሩ ካፒታል አድጎ ባላክሲዮኖች ተጨማሪ አክሲዮን ምን ያህል እንደሆነ ሊለይ አልቻለም ሲሉ ገልጸዋል። ስለሆነም ይላሉ ከሳሽ አቶ አብነት ገብረመስቀል ስለሆነም በህግ ኃይል ተገደው አክሲዮን እንዲያድግልኝ የባንኩ ብድር በፍርድ ውቅና እንዲሰጥልኝ ግራቀኞችን በማህበሩ ባለን አክሲዮኖች ድርሻ መጠን ከብድሩ እንደ ካፒታል ተቆጥሮ ተጨማሪ አክሲዮኖች እንዲኖሩኝ በፍርድ አስገድዶ ሊወሰንልኝ ስል